የዛሬው የማራናታ ፕሮግራማችን እንደተለመደው የተለያየ ፕሮግራሞችን ነው ያካተተው። የፌናን በፍቃዱን ተሰገው የተሰኘ መነባን ቢዘንላችሁ ቀርበናል። ዜና ማራናታ ላይ ደግሞ የተለያየ ሰሞንኛ ዜናዎችንም አካተናል። ከዛ በተረፈ ደግሞ ባለፈው ሳምንት የጀመርነው 23 ደቂቃ በሲኦል በሚል የቤልዋይስን ምስክርነት እሱንም ይዘንላችሁን ቀርባለን። ባለፉት አራት ተከታታይ ሳምንታት ስናቀርብላችሁ የነበረውን ደግሞ Left Behind የተሰኘውን ፊልም ዛሬ ይዘንላችሁን ቀርባለን ማለት ነው። ከነዚህ ሁሉ ዝግጅቶቻችን ጋር በድጋሚ አብራችሁን እንድትቆዩ በአክብሮት ጋብዛለሁ። ቀዳሚው ፕሮግራማችን የፌናን በፍቃዱ ተሰገው የተሰኘውን መነባነብ ነው። ከዛ ደግሞ የሷን ዝማሬ ሰምተን ተመልሰን እንገናኛለን። መልካም ጊዜ፣ መልካም ቆይታ ይሁንልን። አሶችን ለመንከባከብ ወደ አንድ የሃይቅ ዳርቻ ሲሄድ አምላክስ ጋስ ለመልበሱ አንድ መረዳት አገኘው። በዚህ ጥረቴ እንደተገነዘብኩት አሶችን በዚህ መንገድ ማርባት ቀላል ስራ እንዳልሆነ ነው። አሶቼ ሁሉ ድካም ለነሱ እንደሆነ ተገንዝበው ያመሰግኑኛል ብዬ ልቤው ልቅ ብሏል። እነሱ ግን ገና ጥላዬን በውሃ ውስጥ ሲመለከቱ በፍርሃት ወደሚቀርባቸው ዛጎል ጥልቅ ብለው ይገባሉ። የሚያሳዩኝ ምላሽ አንድ ብቻ ነው፣ ፍርሃት። አሁንም ተስፋ ሳልቆርጥ ወደ ሐይቁ እየተጠጋው ምግባቸውን ምጥልላቸው። ገና የኔን መምጣት ኮሽታ ሲሰሙ አሳራቸውን ላሳያቸው የመጣው ያህል ነበር የሚገቡበት ሚጠፋቸው። ይህን ሁሉ ማደርገው ለነሱ እንደሆነ ላሳምናቸው ብሞክርም በጭራሽ አልተሳካልኝም። ላሶቼ ጠባባ ባድማስ እኔ እንደ አምላክ ነኝ። በእነርሱ አይን በመጠን በጣም ግዙፍ የሆንኩ በምንም መንገድ የድርጅቶቼን ዓላማ ሊረዱ የማይችሉ ባዕድ ፍጥረት ነኝ። በእኔ ቤት ለደግ ያሰብኩትን እነርሱ የሚያዩት እንደ ጭካኔ ነበር። ለፈውሳቸው የሚደክመውን እንደ ጥፋት ሴራ አድርገው ያዩታል። ስብዬ ሳስበው ግን አመለካከታቸውን መለወጥ የምችለው በተሰቡ ያለፍኩ እንደሆነ ብቻ ነው። እኔም ራሴ አሳውኜ እነርሱ በሚገባቸው ቋንቋ መናገር ያስፈልገኝ ነበር። ልክ እንደራሱ እንደወደድከው ሰው ራሱን አሳ ማድረጉ እግዚአብሔር ሕፃን ከመሆኑ ጋር ከቶም ሊወዳደር የሚችል ምስስል አይደለም። ይሁንና ወንጌላቱ እንደሚነግሩን በቤተልሔም የተከሰተው ይኸው ነበር። እንደራሱ እንደወደድከው ተወድጃለሁ። ቁስ አካልን የፈጠረ አምላክ ልክ እንደ አንድ ሰዓሊ በሚስለው ስዕል ላይ አንድ ነቁጥ ወይም የተውኔት ጸሐፊ በራሱ ተውኔት ገጸ ባህሪ እንደሚሆነው ሁሉ እርሱም በቁስ አካል ውስጥ እንደ ቡቃያ ሆነ። እግዚአብሔር በእውነተኛ የታሪክ ገጾች ላይ እውነተኛ ገጸ ባህሪያትን ተጠቅሞ ታሪክን ጻፈ። ቃል ስጋ ሆነ። እግዚአብሔር ታላቅ ነው የሚለው የአንዳንድ ሃይማኖቶች ወጃ እውነትነቱ ጉልህ በመሆኑ ያለምንም እገዛ ሰው ሊረዳው ይችላል። እግዚአብሔር ትንሽ ነው የሚለውን ግን ኢየሱስ ለሰው ልጆች ያስተማራቸው እውነት ነው። በሚያስገመግም ድምጽ የሚናገረው ሰራዊትንና ነገስታትን እንዳሻው መትከልና መንቀል ማንሳትና መጣል የሚችለው ይህ አምላክ መናገር ወይም ጠጣር ምግብ መብላት ወይም የፊኛ ከረጢቱን መቆጣጠር የማይችል ለምግብ መጠለያ ለፍቅርና እንክብካቤ አንዲት ወጣት ሴት ላይ የሚደገፍ ሕፃን ሆኖ ተገለጠ። ማግኘት በማጣት ማትለይ ጌታ በቀን በቤተ መቅደስ ለእግዚአብሔር የራሱ የሆነ እልፍኝ ከልለው ስሙን ለመጥራትም ሆነ በጽሑፍ ለማስፈር ለእርሱ ያላቸው አክብሮት በማይፈቅድላቸው መካከል እግዚአብሔር በግርግም የተጣለ ሕፃን ሆኖ ማንም ባልጠበቀው አኳኋን ተገለጠ። እጆቹን በሰውነቱ ዙሪያ ጥብቅ አድርጎ የጠቀለለ ሕፃን ማንን ሊያስበረግግ ይችላል?
እግዚአብሔር በኢየሱስ ሆኖ ሰዎችን በፍርሃት በማያስደነብር ድክምነት ቢገናኛቸው መጣ። እርሱ ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ ግን አልተቀበሉት። አምላክ እንዴት ሰው ይሆናል ብሎ መሲሐቸውን ተፉት። በእውነት እርሱ ለዓለም መድኃኒት ሆኖ የመጣ እግዚአብሔር ወልድ ነው። ይህን አምናችሁ ብትቀበሉ ህይወት ይሆንላችኋል። እግዚአብሔር አባባት ሆይ፣ ይህ የሚያስገርም የመወለዱ እውነት በመንፈስ ቅዱስ በኩል ላላመኑት ሁሉ እንዲበራ እኔ ጸልያለሁ። ይህ ምን ያህል ዓለሙን ሁሉ እንደወደድክ የገለጽክበት ታላቅ ምስጢር ነውና። እግዚአብሔር አምላክ የተባረከ ይሁን። ስለሰማነው ዝማሬና ስለሰማነው መነባነብ ፈናነን እግዚአብሔር ይባርካት። ደግሞ ጠፍተሻል ወደ ዝማሬሽ እንድትመለሽ በዚህ አጋጣሚ እናበረታታለን። ባለፈው የናሴ ወር መጨረሻ አካባቢ ላይ ወደ ኮምቦልቻና እንዲሁም ደግሞ ፖሊሶ ከተማ ላይ ቆይታ አድርገን ነበር። በዛ በነበረን ቆይታ እግዚአብሔር እጅግ በጣም መልካም ጊዜን ሰጥቶ ነበር። በተለይ ደግሞ በ ኮምቦልቻ ከተማ ከአብያተ ክርስቲያናት ህብረት ጋር በከተማው ካለው ጋር ማለት ነው ልዩ ፕሮግራሞች ነበሩን። እዛ ብዙ ቅዱሳን ታድመው ነበር። እግዚአብሔር አምላክ ትልቅ የመነቃቃትን ጊዜ ትልቅ የባርኮትን ጊዜ እንድናሳልፍ አድርጎናል። ከዚሁ ጋር ተያይዞ ደግሞ በጣሳው ዓለም አቀፍ የወንጌል አገልግሎት የተዘጋጀ የማዕድ ማጋራት ፕሮግራም ነበር። አብዛኞቹ ወጣት ሆነው ግን ከተለያዩ የህብረተሰብ ክፍል የተውጣጡ እንዲሁም ደግሞ በጎዳና ላይም የሚኖሩ በልመና ስለላይም የሚተዳደሩና የተለያዩ የህብረተሰብ ክፍሎች የተገኙበት ነበር። ከ65 ሰው በላይ ነው ጌታ ኢየሱስ ክርስቶስ እንደ ግላዳኙ አድርጎ የተቀበለው። በጣም መልካም ጊዜ ነበርን። እግዚአብሔር አምላክ ስለ ዳኑት ነፍሳት ክብር ሁሉ ለእግዚአብሔር ይሁን። ከዚህም ባሻገር ደግሞ ፖሊሶ ማረሚያ ቤት እንደዚሁ ለታራሚዎች በማረሚያ ቤቱ ቅጥር ግቢ ውስጥ ትልቅ ፕሮግራም አዘጋጅተን ነበር ከጉባኤ እግዚአብሔር የማረሚያ ቤት አገልግሎት ጋር ማለት ነው። እዛም አገልግሎት ነበረኝና በዛም አገልግሎት ከ27 ሰው በላይ ነው ጌታ ኢየሱስ ክርስቶስ እንደ ግላዳኙ አድርጎ የተቀበለው። በእነዚህ ሁለት አገልግሎቶች ውስጥ እግዚአብሔር አምላክ ከ80 ምናምን ሰው በላይ ጌታ ኢየሱስ ክርስቶስ እንደ ግላዳኛቸው አድርገው እንዲቀበሉ ሆኗል። ይሄ ከእግዚአብሔር የሆነ ነው። እግዚአብሔር አምላክ የተባረከ ይሁን። እንግዲህ በአመቱ ማጠቃለያ ላይ ብዙ ጊዜ አንድ ልማድ አለኝ እኔ እንደ ኢሳም መዝጊያ ምንድነው በአመት ውስጥ የሰራሁት ምንድነው በአመት ውስጥ በእግዚአብሔር መንግስት ውስጥ ያተረፍኩት ብዬ ራሴን መጠይቅበት ከእግዚአብሔርም ጋር ደግሞ መነጋገርበት ማለት ነውና እግዚአብሔር ይህንን ትልቅ እድል ሰጥቶኛል። በእነዚህ ሁለት አገልግሎቶች ውስጥ ከ80 በላይ ሰዎች ጌታን መቀበል ማለት ትልቅ እድል ነው፣ ትልቅም በረከት ነው፣ ትልቅም ደግሞ የሰማይ ደስታ ነውና እግዚአብሔር ክብሩን ይውሰድ። አብራችሁ ያገለገላችሁትን ወገኖችን በሙሉ ደግሞ እግዚአብሔር ይባርካችሁ ለማለት እወዳለሁ። ወደ ዜና ማራናታ አልፋለሁ። ከዚህኛው ትልቅ የዜና ብስራት ወደ ሌላው ደግሞ ምድራዊ ዜና ብስራቶች ደግሞ እናልፋለን። ዛሬም ዜና ማራናታ የሰሞኑን ወቅታዊ ዜናዎችን ያካተተ ዜና ነው ያለው። ነጻነት ዋቁማ ይዛልን ቀርባንልች ወደዛው እናልፋለን። ሰላም ለእናንተ ይሁን። ከተለያዩ ዓለም አቀፍ የዜና ምንጮች ያገኘናቸውን ዓለማችን ያለችበትን ያሳያሉ ያልናቸውን መረጃዎች ወደ እናንተ የምናደርስበት የማራናታ የመረጃ ሰዓታችን ላይ ነን። ከመረጃዎቹ ጋር ነጻነት አቁማ ነኝ።
ምዕራባውያን ዩክሬን የረጅም ርቀት ሚሳኤሎችን እንድትጠቀም ከፈቀዱ በቀጥታ ከሩሲያ ጋር እንደሚዋጉ ፕሬዝዳንት ፑቲን አስጠነቀቁ። ፕሬዝዳንት ብላድሚር ፑቲን ምዕራባውያን ይህን ውሳኔ የሚወስኑ ከሆነ የጦርነቱ መዳረሻ የት ድረስ ሊሆን እንደሚችል መገመት ከባድ ነው ብለዋል። አሜሪካ ለዩክሬን የሰጠችው የረጅም ርቀት ሚሳኤል በሩሲያ ውስጥ የሚገኙ ኢላማዎች ላይ ጥቃት ለመፈጸም እንዲውሉ ፍቃድ ለመስጠት እያጤነች እንደምትገኝ ከሰሞኑ ማሳወቋ ይታወሳል። ከአሜሪካ በተጨማሪ ብሪታንያም ይህንን የዋሽንግተን ውሳኔ ልትከተል እንደምትችል ተነግሯል። ይህን ተከትሎ ነው ፑቲን ምዕራባውያን ጦርነቱን ቀጠናዊ ከሚያደርግ ድርጊት እንዲቆጠቡ ያስጠነቀቁት። በተጨማሪም ሞስኮ ተገቢ ነው ያለችውን እርምጃ ሁሉ እንደምትወስድ ዝተዋል። ፕሬዝዳንቱ እንዲህ አይነቱ እርምጃ ለኪየቭ የረጅም ርቀት ሚሳኤሎችን የሚያቀርቡ ሀገራት በቀጥታ ወደ ጦርነት ይጎትታል ነው ያሉት። ምክንያቱም ዩክሬን የሳተላይት ኢላማ መረጃ እና የሚሳኤሎች አካሄድ የሚከታተል መሰረተ ልማት ስለሌላት በኔቶ አባል ሀገራት የሚከወን ይሆናል። ይህም በቀጥታ መሳተፋቸውን የሚያረጋግጥ ነው ብለዋል። ስለሆነም ጉዳዩ በዩክሬን የረጅም ርቀት ሚሳኤል የመፍቀድና ያለመፍቀድ ሳይሆን የኔቶ አባል ሀገራት በቀጥታ የሚኖራቸውን ተሳትፎ የሚወስን ነው ሲሉ ዝተዋል። የምዕራባውያን ሚሳኤሎች በሩሲያ ግዛት ውስጥ ጥቃት ከተፈጸመባቸው የጦርነቱን አድማስ እንደሚያሰፋውና የኒውክሌር ጦርነት ሊጀመር እንደሚችል ፑቲን ከዚህ ቀደም ገልጸው ነበር። በአሁኑ ማስጠንቀቂያቸው ሀገራቸው ጠላቶቿ በዚህ ልክ ሲተባበሩ ከዳር ቆማ እንደማትመለከትና ሉዓላዊነቷን ለማስጠበቅ መውሰድ የሚጠበቅባቸውን እርምጃ ያለማመንታት እንደሚወስዱ ፕሬዝዳንት ፑቲን ተናግረዋል። ወደ ቀጣዩ መረጃ እንለፍ። የሰሜን ኮሪያው መሪ ኪም ጆንግ ኡን ለመጀመሪያ ጊዜ በዩክሬን ማበልጸጊያ ውስጥ መታየታቸው ተነግሯል። ሰሜን ኮሪያ ለመጀመሪያ ጊዜ ኒውክሌር ለማብላላት የምትጠቀምበትን የዩራኒየም ማበልጸጊያ ማዕከል ምስል ይፋ አድርጋለች። የሰሜን ኮሪያን የኒውክሌር ጦር መሳሪያ ለማሳደግ ቃል የገቡት መሪው ኪም ጆንግ ኡን ማበልጸጊያውን ሲጎበኙ የሚያሳይ ፎቶግራፍ ተለቋል። የመንግስት ጣቢያ የሆነው ኮሪያን ሴንትራል ኒውስ ኤጀንሲ አርብ ዕለት ባወጣው ዘገባ ኪም የዩራኒየም ማበልጸጊያውን ምርቱን እንዲያሳድግ ጥሪ አቅርበዋል ብሏል። የበለጸገ ዩራኒየም የኒውክሌር ጦር መሳሪያዎችን ለማምረት እጅግ ጠቃሚ ግብዓት መሆኑ ይታወቃል። ኪም ጆንግ ኡን ማበልጸጊያው መሃል ቆመው ከወታደራዊ ኃላፊዎች ጋር ሲመክሩ በፎቶግራፍ ይታያሉ። በኮሪያ ሰርጥ ያለው ውጥረት ከምንጊዜም በላይ በከረረበት ወቅት ኪም የዩራኒየም ማበልጸጊያ ውስጥ ቆመው የሚያሳይ ፎቶ መለቀቁ አነጋጋሪ ሆኗል። ኪም በዩራኒየም ማበልጸጊያ ቁጥጥር ክፍል ተገኝተው ስለ አጠቃላይ ምርት መረጃ ሰብስበው ወጥተዋል ይላል ኬሲኤንኤን በዘገባው። አክሎም ማበልጸጊያውን በማየታቸው እጅግ ደስ ተሰኝተዋል ሲል ጽፏል። የደቡብ ኮሪያ መንግስት ሰሜን ኮሪያ የዩራኒየም ምርቷን ለማሳደግ ማቀዷን በጠንካራ ቃላት እየተቸ ይገኛል። ላይፍ ኤሪክ ኢዝሌ የተባሉ የደቡብ ኮሪያው ዩሃ ዩኒቨርሲቲ ምሁር ሰሜን ኮሪያ ይህንን ያደረገችው የኒውክሌር አቅሟን ለማሳየትና የጀመረችው የማይቋረጥ መሆኑን ለማመላከት ነው ይላሉ። ኪም ጆንግ ኡን ኒውክሌር እያብላሉም ቢሆን ከሩሲያና ቻይና ድጋፍ እያገኙ መሆናቸውን ፕሮፌሰር ኢዝሌ ያስረዳሉ። ሰሜን ኮሪያ ምን ያህል የኒውክሌር የጦር መሳሪያ እንዳላት ግልጽ ባይሆንም በቅርቡ የወጣ አንድ ግምት 50 ሊኖራት እንደሚችልና ተጨማሪ 40 የማምረት አቅም እንዳላት ይጠቁማል። መረጃችን የዓለም ቁጥር 1 ባለጸጋ ኤለን መስክ በ2027 የዓለማችን የመጀመሪያው ትሪሊየን ይሆናል ተባለ ይላል። የ53 ዓመቱ ቢሊዮነር ሀብት በየዓመቱ በ110 በመቶ እያደገ መሆኑን አዲስ ጥናት አመልክቷል። በፎርብስ ዕለታዊ የቢሊዮነሮች ዝርዝር ውስጥ መስክ በ241 ቢሊዮን ዶላር የዓለማችን ቁጥር 1 ሀብታም ሆኖ ተቀምጧል። ኢንፎርማ ኮኔክት አካዳሚ የተሰኘ ተቋም ይፋ እንዳደረገው የ53 ዓመቱ ቢሊዮነር የሀብት እድገት ከሶስት ዓመት በኋላ የዓለማችን ቀዳሚው ትሪሊየነር መሆን የሚያስችለው ነው ብሏል። ተቋሙ የኤለን መስክ ሀብት በየዓመቱ በአማካይ በ110 በመቶ እየጨመረ እንደሚገኝ ነው ያስታወቀው። ከወደ አሜሪካ ወደ ተሰማ ሌላ ዜና እንለፍ። አሜሪካዊ ታዳጊ በእርቃን ፎቶ ምክንያት ራሱን እንዲያጠፋ ያደረጉት ናይጄሪያውያን ወንድማማቾች ተፈረደባቸው ይላል። አንድ የ17 ዓመት አሜሪካዊ ታዳጊን በእርቃን ፎቶ ያጭበረበሩት ሁለት ናይጄሪያውያን ወንድማማቾች የ17 ዓመት እስር ተፈርዶባቸዋል። የሌጎስ ነዋሪ የሆኑት አጎሺ የተባሉት ወንድማማቾች ጆርዳን ዴሜ የተባለውን አሜሪካዊ እርቃን ምስል እንዲልክላቸው ያደረጉት በበይነ መረብ ሴት መስለው በመቅረብ ነው።
ወጣቱ አሜሪካዊ ካጭበርባሪዎቹ ጋር በኢንስታግራም ካወራ ከ6 ሰዓታት በኋላ ራሱን አጥፍቷል ተብሏል። አሜሪካ ውስጥ የሳይበር ወንጀል እየበረከተ የመጣ ሲሆን በተለይ ናይጄሪያውያን ስማቸው በስፋት ይነሳል። ሁለቱ ናይጄሪያውያን ወንድማማቾች በዩናይትድ ስቴትስ የበርቃን ምስል በማስገደድ በተደረገ ማጭበርበር ፍርድ የተሰጠባቸው የመጀመሪያዎቹ ፍርደኞች ሆነዋል። የልጇን የጆርዳንን ምስል ይዛ ችሎት የቀረበችው እናቱ ጄን ቡታ በጣም ተሰብር ያለው ስትል በእንባ ታጅባ ቃሏን ስትሰጥታለች። ምንም እንኳን ወንጀለኞቹ ፍርድ ማግኘታቸው መልካም ነው ብትልም ከዚህ አሳዛኝ ክስተት ምንም አይነት ጥሩ ነገር እንደማይገኝ ተናግራለች። ጆርዳን ዴሚ በሚሽጋን ግዛት በሚገኝ አንድ ትምህርት ቤት መልካም ስም ያለው ታዳጊ ነበር። የ24 ዓመቱ ሳሙኤል አጎሺና የ21 ዓመቱ ሳምሰን አጎሺ ኢንስታግራም ተጠቅመው በጆርዳን እድሜ ያለች ቆንጆ ሴት መስለው ነበር ወጣቱን ማውራት የጀመሩት። ከታዳጊው የርቃን ምስሎች ከተላከላቸው በኋላ ገንዘብ ካላከላቸው የርቃን ምስሎቹን በበይነመረብ እንደሚለቁ በማስፈራራት በመቶዎች የሚቆጠሩ ዶላሮችን ወስደውበታል። ጆርዳን የሚችለውን ያህል ገንዘብ ከላከላቸው በኋላ ፎቶቹን የሚያሰራጩ ከሆነ ራሱን እንደሚያጠፋ አስጠንቅቋቸው ነበር። ወንጀለኞቹ ለዚህ ማስጠንቀቂያ ጥሩ ነው ቶሎ አድርገው ካልሆነ ቶሎ እንድታደርገው እናደርጋለን ማለታቸው ተመልክቷል። ሁለቱ ወንድማማቾች ባለፈው ሚያዝያ በሚሽጋን እና በሌሎች የዩናይትድ ስቴትስ ከተሞች ተመሳሳይ የማጭበርበር ድርጊት መፈጸማቸውን አምነው ጥፋተኛ መሆናቸውን ተቀብለዋል። አቃቢ ህግ ወንድማማቾቹ ወንጀሉን የፈጸሙት በእጽ መጠቀምና ናይጄሪያ ውስጥ ባለው የማጭበርበር ባህል ምክንያት ነው ብሏል። የችሎቱ ዳኛ ወንድማማቾቹ ጆርዳን መሞቱን ሰምተው እንኳን ሌሎች ግለሰቦችን ሰለባ ማድረግ መቀጠላቸው የፈጸሙት ወንጀል ለነፍስ ቅንጣት እንደሌላቸው የሚያሳይ ነው ብለዋል። ይህ የመጀመሪያ በተባለ የፍርድ ሂደት የአሜሪካ ፖሊስ ወጣቶቹን አሳዶ ሌጎስ ድረስ በመሄድ በቁጥጥር ስር ካዋላቸው በኋላ ነው ለፍርድ ሂደት ይዟቸው የተመለሰው። የህግ አካላትና የተለያዩ ጥናቶች ናይጄሪያ መሰል የማጭበርበር ወንጀሎች የሚፈጸሙባት ሀገር ናት ይላሉ። ባለፈው ሚያዝያ አንድ አውስትራሊያዊ ታዳጊ ተማሪ ራሱን ካጠፋ በኋላ ሁለት ናይጄሪያውያን በቁጥጥር ስር መዋላቸው ይታወሳል። ጣሊያናዊው አባትና ልጅ ቢራቢሮ ለመስረቅ በመሞከራቸው 200,000 ዶላር ተቀጡ ይላል ቀጣዩ ዜና። በስሪላንካ ከብሔራዊ ፓርክ 92 ብርቅዬ ቢራቢሮችን ጨምሮ ሌሎች ጥቃቅን ነፍሳትን በህገወጥ መንገድ ለማዘዋወር የሞከሩት ጣሊያናዊ አባትና ልጅ 60 ሚሊዮን የስሪላንካ ሩፒ ወይም 200,000 ዶላር እንዲከፍሉ ተፈረደባቸው ይላል መረጃው። የ68 ዓመቱ ሌጂ ፌራሪ እና የ28 ዓመት ልጁ ማቲው ባለፈው ግንቦት ነው ከያላ ብሔራዊ ፓርክ ቢራቢሮቹንና ሌሎች ጥቃቅን ነፍሳትን በብልቃጥ ይዘው ለመውጣት ሲሞክሩ በጥበቃዎች የተያዙት። ይህን ተከትሎ ነፍሳቱን በህገወጥ መንገድ በማሰባሰብ በመያዝና በማጓጓዝ ባለፈው ወር ተከሰው በሀገሪቱ ታሪክ ፓርኮች ውስጥ ከተፈጸሙ ወንጀሎች ከፍተኛ የሆነው ቅጣት ተላልፎባቸዋል። አባትና ልጅ እስከ መጪው መስከረም 14 2017 ዓ.ም የተበየነባቸውን ገንዘብ መክፈል ካልቻሉ 2 ዓመት በእስር ሊያሳልፉ ይችላሉ ተብሏል። የጣሊያን መገናኛ ብዙሃን አባትና ልጅ ወደ ስሪላንካ ያመሩት ለሽርሽር መሆኑን ዘግበው በቁጥጥር ስር ከዋሉበት ጊዜ ጀምሮ እዚያው እንደሚገኙ ጽፈዋል። ወደ ቀጣዩ እንለፍ። የቀድሞ የተመድ ሰራተኛ የሆነው እንግሊዛዊ ሚስት ያገኘ መስሎት 85,000 ፓውንድ እንደተታለለ ተሰማ ይላል። ሮድሪክ ሎጅ የተባለው እንግሊዛዊ የ69 ዓመት ዕድሜ ያለው ሲሆን የቀድሞ የተባበሩት መንግስታት ድርጅት ሰራተኛም ነበር። ይህ ሰው ከዚህ በፊት ባለትዳር የነበረ ሲሆን ባለቤቱ በፈረንጆቹ 2019 ላይ ነበር ህይወቱ ያለፈው። ሚስቱ ከሞተች በኋላ ብቻውን መኖር የከበደው ይህ ሰው በአንድ ጓደኛው አማካኝነት አንዲት ኬንያዊት ይተዋወቃል። አኒታ የሚል ስም እንዳላት የተገለጸችው ይች ኬንያዊት በናይሮቢ የውበት መጠበቂያ መደብር እንዳላትና 30 ሰራተኞችን እንደምታስተዳድር እንደነገረችውም ይህ ሰው ተናግሯል። ፍቅራቸው ቀስ በቀስ የደራው እነዚህ ጥንዶች ለመጋባት መወሰናቸውን ተከትሎ መኖሪያ ቤታቸውን ለማዘመን ገንዘብ እንደሚያስፈልጋት ትነግረዋለች። ለረዥም ዓመታት በተመድ ተቀጥሮ ሲሰራ ያጠራቀመውን ገንዘብ ለወደፊት ሚስቱ የላከው ይህ ሰውም ለመጋባት የጉዞ ትኬት ቆርጦ ጉዞውን ወደ ኬንያ ናይሮቢ ያደርጋል። በጁሙ ኬንያታ ኤርፖርት አበባ ይዛ እንደምትጠብቀው የሚያውቀው ሮድሪክ ሎጅ አኒታን ከአውሮፕላን እንደወረደ ቢፈልጋትም ያጣታል። ከዚያች ዕለት ጀምሮ ደብዛዋ የጠፋው አኒታ በመጨረሻም ባደረገው ክትትል አኒታ የምትባል ሴት እንደሌለችና ያን ሁሉ ገንዘብና ጊዜውን ሲበዘብዝ የነበረው ጓደኛ መሆኑን ይደርስበታል። ፍቅር ብሎ የመጣው ሮድሪክ ሎጅም ወደ ሀገሩ እንግሊዝ ተመልሶ ቤት አልባ ሆኖ እየኖረ ሲሆን አንድም የሚረዳው ሰው እንደሌለ ለቢቢሲ ተናግሯል።
ወደ ቀጣዩ ንለፍ። ጃፓናይቷ ተጽዕኖ ፈጣሪ $140,000 ወጪ በማድረግ የፊት ገጽታዋን ሙሉ በሙሉ ቀየረች ይላል። የጃፓን የማህበራዊ ሚዲያ ተጽዕኖ ፈጣሪ ኬራይሴ አይሪ መልኳን ሙሉ በሙሉ ለመለወጥ ከ20 ሚሊዮን የን ወይም ከ140,000 የአሜሪካን ዶላር በላይ ለፕላስቲክ ቀዶ ህክምና ወጪ አድርጋለች። የፕላስቲክ ቀዶ ህክምና ጉዞዋን ከመጀመሯ በፊት የሄራሲ አይሪ ፎቶዎችና ያሁኑቹን የተመለከተ ሰው በሙሉ በርግጠኝነት ሁለት የተለያዩ ሰዎች መሆናቸውን አስረግጦ መናገር ይችላል ተብሏል። የመልኳ ልዩነት ልክ እንደ ሌሊትና ቀን ያህል የሰፋ መሆኑን አስተያየት ሰጪዎች ይናገራሉ። ወጣቷ ተጽዕኖ ፈጣሪ ባለፉት ጥቂት ዓመታት ውስጥ የሰራችው ስራ በገጽታዋ ላይ ለውጥ ባታደርግ ኖሮ ዛሬ ባለችበት ቦታ እንደማትደርስ ራሷም ተናግራለች። በተለያዩ ማህበራዊ ድረገጾች ከ2 ሚሊዮን በላይ ተከታዮችን ከማፍራት በተጨማሪ በቴሌቪዥን ትዕይንቶች እውቅና አግኝታለች። እንዲሁም በቦክስ ውድድር ዝግጅት ላይ በቀለበት ውስጥ ከሚታዩ ዝነኛ ሴቶች መካከልም አንዷ ነች። ሁልጊዜ የምታለመውን ህይወት እየመራች መሆኑን የምትናገረው ይቺ ሴት ለዚህ ደግሞ የከባዱ የሰውነትና ገጽታ ለውጥ እንደሆነ ትገልጻለች። የፕላስቲክ ቀዶ ህክምና የሰውን ህይወት ሙሉ በሙሉ በተሻለ ሁኔታ እንደሚለውጥ ህያው ማስረጃ እንደሆነች በመግለጽ ለመዋቢያ ማሻሻያ ህክምና ጠበቃ በመሆን ላይ ትገኛለች። ከጥቂት ወራት በፊት በዩቲዩብ ላይ ስላደረገችው አስደናቂ ለውጥ 2 ቪዲዮዎችን አጋርታለች። ከልጅነቷ ጀምሮ የነበራትን የተወሰኑ ፎቶዎች ጨምሮ በማጋራቷ የተመለከቱ ሰዎች በልዩነቱ ተደናግጧል። የድሮ ፎቶቿ ከአዲሶቹ በጣም ስለሚለዩ በትክክል ምን አይነት ህክምና እንደወሰደች እንኳን ለመናገር ይከብዳል ተብሏል። ነገር ግን ለተለያዩ የህክምና ሂደቶች ከ20 ሚሊዮን የን ወይም ከ140,000 የአሜሪካን ዶላር በላይ ወጪ አድርጋለች ተብሏል። የብሪታንያ ወንጀል ሚኒስትር ስለ ወንጀል መጨመር መግለጫ እየሰጡ ያለ የእጅ ቦርሳቸው መሰረቁ ተነገረ። ሚኒስትሯ ቦርሳቸው ሲሰረቅ በብሪታንያ ስለጨመረው የስርቆት ወንጀል ከፖሊሶች ጋር መግለጫ በመስጠት ላይ ነበሩ። የዓለማችን ዋነኛ የንግድ ስምምነቶች ከሚፈጸምባቸው ከተሞች መካከል አንዷ በሆነችው ለንደን ከተማ የስርቆት ወንጀሎች እየጨመሩ ይገኛሉ። በተለይም በሀገሪቱ መዲና ለንደን ከተማ ውስጥ የእጅ ስልክ፣ ቦርሳና በቀላሉ በእጅ የሚያዙ ንብረቶች ቀምተው በሞተርና በሩጫ የሚያመልጡ ሰዎች ቁጥር እየጨመረ ነው ተብሏል። የዚህ ወንጀል መጨመር ያሳሰባቸው የሀገሪቱ ፖሊስና ወንጀል ሚኒስተር ዲያና ጆንሰን በዚህ ስርቆት ወንጀል መጨመር ዙሪያ መግለጫ እየሰጡ ያለ ቦርሳቸው በሌቦች ተሰርቋል ሲል ሮይተርስ ዘግቧል። እንደ ዘገባው ከሆነ ሚኒስትሯ የሀገሪቱ ከፍተኛ ወንጀል መርማሪዎችና የወንጀል መከላከያ ኦፊሰሮችን ከሰበሰቡና ወንጀሉን ማስቆም እንዳለባቸው ማሳሰቢያ ከሰጡ በኋላ ጋዜጣዊ መግለጫ ሰጥተዋል። ይሁንና መግለጫውን ከጨረሱ በኋላ የእጅ ቦርሳቸውን ሲፈልጉ ሊያገኙት አልቻለም የተባለ ሲሆን ጉዳዩም አግራሞትን ፈጥሯል። ፖሊስ ቆይቶ ባደረገው ክትትል የ56 ዓመት ዕድሜ ያለውን አንድ ተጠርጣሪ የሚኒስትሯን ቦርሳ እንደሰረቀ ጠርጥሮ በቁጥጥር ስር አውሎታል ተብሏል። ዮጎቭ የተሰኘው የጥናት ተቋም እንዳስታወቀው በብሪታንያ የሀገሪቱ ዜጋ በፖሊስ ላይ ያለው እምነት እየቀነሰ መጥቷል ብሏል። ግማሽ ያህሉ ብሪታንያውያን የሀገራቸው ፖሊስ ወንጀሎችን ያስቆማል የሚል እምነት የላቸውም የተባለ ሲሆን የሀገሪቱ ወንጀልና ፖሊስ ሚኒስቴር ለወንጀል መከላከል ኦፊሰሮች ስልጠና ለመስጠት ማቀዱን አስታውቋል። ወደ መጨረሻው መረጃ እንለፍ። ስዊድን ሀገሪቷን ለቀው ለሚወጡ ስደተኞች $34,000 እከፍላለሁ ብላለች ይላል። መንግስት እዚህ ውሳኔ ላይ የደረሰው በስደተኞች የሚፈጸሙ ከባባድ ወንጀሎች በጥፍ በመጨመራቸው ነው ተብሏል። የሀገሪቷ የኢሚግሬሽን ሚኒስቴር ጆን ፎርሲል ከ2026 ጀምሮ ሀገሪቷን ለቀው ለሚወጡ ስደተኞች እስከ $34,000 ድረስ ለመክፈል ተዘጋጅተናል፣ ይህ የሆነው አዲስ በተዘጋጀው የስደተኞች ፖሊሲ ለውጥ ምክንያት ነው ብለዋል። በ2015 ላይ ከተለያዩ የዓለም ክፍሎች ለሚመጡ ጥገኝነት ጥያቄዎች ድንበሯን ክፍት አድርጋ የነበረችው ሀገር በዚህ ዓመት ከ160,000 በላይ ስደተኞችን ተቀብላለች። አብዛኛዎቹ ስደተኞች ከመካከለኛው ምስራቅና ሰሜን አፍሪካ መነሻቸውን ያደረጉ ናቸው። በርካታ ስደተኞችን ከመቀበል ጋር በተያያዘ በሀገሪቱ እየጨመሩ የሚገኙት ከባባድ ወንጀሎች መንግስት እዚህ ውሳኔ ላይ እንዲደርስ እንዳስገደደው ተነግሯል። ከ2012 እስከ 2023 በሀገሪቱ የሚፈጸሙ የግድያ ወንጀሎች በጥፍ ጨምረዋል። በ
በተመሳሳይም ወሲባይ ትንኮሳዎች በ56% ሲጨምሩ ወንጀሎች 90% የሚፈጸሙት በስደተኞች መሆኑን መንግስት አስታውቋል። የሀገሪቱ ጠቅላይ ሚኒስትር ኦልፍ ክሪስተንሰን ባለፈው አመት በ12 ሰዓታት ልዩነት ውስጥ 3 ሰዎች መገደላቸውን ተከትሎ የጨመረ የመጣውን የስደተኞች ወንጀል ለመከላከል አዲስ አሰራር እንደሚከተሉ ቃል ገብቶ ነበር። ከዚህ ባለፈም በአደንዛጅ እጽ ሽያጭ በተደራጁ ወንጀሎችና በሌሎችም ህገወጥ እንቅስቃሴዎች ላይ ሲሳተፉ የተገኙ ስደተኞች ያለምንም ቅድመ ሁኔታ ወደ መጡበት እንደሚመለሱ ዝተዋል። በአገሪቱ የሚንቀሳቀሱ የቀኝ ዘመም ፓርቲዎች የስደተኞችን ቁጥር ለመቀነስ መንግስት እሰጣለው ያለውን ገንዘብ ላይ ጭማሪ እንዲያደርግ በመጠየቅ ላይ ይገኛሉ። የስዊድንን እሴቶች ስደተኞች እያጠፉ ይገኛሉ በሚል በጥብቅ እየሞገቱ የሚገኙት እነዚህ ፓርቲዎች የገንዘብ መጠኑ ከፍ ቢደረግ ጥያቄውን ተቀብለው ከሀገር ለመውጣት ፈቃደኛ የሚሆኑ በርካታ ስደተኞች ይኖራሉ ብለዋል። ዴንማርክ በተመሳሳይ ምክንያት ጥብቅ የስደተኞች ፖሊሲ በመከተል ላይ ከሚገኙ የአካባቢው ሀገራት መካከል አንዷ ናት። ሀገሪቷን ለቀው ለሚወጡ ስደተኞችም እስከ $22,000 ድረስ በመክፈል ላይ ትገኛለች። የተወደዳችሁ ተመልካቾቻችን ለዕለቱ ያዘጋጀንላችሁ የማራናታ ዜናዎች እነዚህ ነበሩ። መረጃዎችን ከቢቢሲ ከአልአይንና ከሌሎች ዓለም አቀፍ ሚዲያዎች አገኘናቸው። ከቀሪዎቹ የማራናታ ፕሮግራም ዝግጅቶች ጋር መልካም ቆይታ። የምትከታተሉት የማራናታ ፕሮግራማችን ነው። ዘወትር እሁድ ከ8 ሰዓት ጀምሮ እስከ 10 ሰዓት ድረስ ፕሮግራማችን የሚተላለፍ ይሆናል በጂኤምኤም ቲቪ እንዲሁም ደግሞ በዩቲዩብ ቻናላችን ጂኤምኤም ቲቪ ኢትዮጵያ በሚል መከታተል ለማትችሉ ማየት ትችላላችሁ። በቀጥታ መከታተል የምትችሉበትን ደግሞ የላይቭ አፕሊኬሽናችንን ወይም አፓችንን በስክሪኑ ላይ እናስቀምጥላችኋለን። ባላችሁ በስፍራው ናችሁ በአፓችን መከታተል ትችላላችሁ። እግዚአብሔር አምላክ በነገር ሁሉ የተባረከ ይሁን። ባለፈው ሳምንት የቤልዋይስን 23 ደቂቃ የሲኦል ምስክርነትን አቅርበንላችሁ ነበር። በጣም አስገራሚ ምስክርነት ነው። ቤልዋይስ ዓለም አቀፍ አገልጋይ የሆነና በጣም በሚያስገርም ሁኔታ በሲኦል ውስጥ ያሳለፈውን ምስክር በብዙ ሺዎች በብዙ ሚሊዮኖች የሚቆጠሩ ሰዎችን በዚህ ምስክርነቱ ለመድረስ የቻለና ለብዙዎቹ ደግሞ ትልቅም ትምህርትም ማስጠንቀቂያም ጭምር ሆኖ እያገለገለ ያለ ትልቅ አገልግሎት ነው። ስለዚህ ዛሬም ሁለተኛውን ክፍል የቤልዋይስን 23 ደቂቃ በሲኦል የሚለውን ምስክርነት ተከታትለን ተመልሰን እንገናኛለን። እግዚአብሔር አምላክ የተባረከ ይሁን። ፕሮግራሙ ይቀጥላል። 23 ደቂቃ የቤልዋይስ ምስክርነት ክፍል 2። በዚህ የሙቀት መጠን ውስጥ እንዴት መኖር ቻልኩ በየገረመኝ። ወደ አመድነት መቀየርና መቃጠል ነበርብኝ፣ ምክንያቱም ቦታው ሊቋቋሙት የማይቻል እጅግ ሞቃታማ ነበር። ይሁንና በዚያ ስፍራ በህይወት ነበርኩ። በፊት ለፊቴ የድንጋይ ወለሉ ላይ ተደፍቼ ነበር። ከሞላ ጎደል መንቀሳቀስ እንደማልችል አወቅኩ። ለመንቀሳቀስ ሞከርኩ። ለመንቀሳቀስ እንኳን እጅግ ከፍተኛ ኃይል ጠየቀኝ። ሰውነቴ ምን ሆኗል? መንቀሳቀስ የማልችለው ለምንድን ነው ብዬ አሰብኩ። ነገር ግን በኢሳይያስ መጽሐፍ ላይ ሲኦል በመምጣት ልትገናኝ በታች ታወቀች፣ እነዚህ ሁሉ ደግሞ እንደኛ ደክመሃልን ብለው ይመልሱልሃል። እዚህ ጋር ደክመሃል የሚለው ቃል ህመም ወይም መዛል ነው። ተመሳሳይ ቃል በመሳፍንት 16 ቁጥር 7 ላይም ተጠቅሟል። ይኸውም ሳምሶን ጸጉሩን ሲቆርጡት የደከመበትን ቦታ። በመዝሙር መጽሐፍ ምዕራፍ 88 ቁጥር 4 ላይ እንደዚህ ይላል፣ ወደ ጉድጓድ ከሚወርዱ ጋር ተቆጠርኩ፣ ረዳትም እንደሌለው ሰው ሆንኩኝ። ስለዚህም ለዘላለም መታገስ ያለባችሁ አንዱ ነገር ከማንኛውም አይነት ኃይል ሙሉ ለሙሉ ባዶ ትሆናላችሁ። አሁን ይህ ትልቅ ነገር አይሆንባችሁ ይሆናል፣ ነገር ግን በእውነት ካሰባችሁት ጉንፋን የያዛችሁን ቀን ያህል ታስታውሳላችሁ፣ በጉንፋን የደከማችሁትን ያህል። ይህ ከዚያ ሺህ ጊዜ የከፋ ነው። ማንኛውም እንቅስቃሴ ከፍተኛ ጥረት ይጠይቃል።
ነገር ግን በሐዋርያ ሥራ ምዕራፍ 17 ቁጥር 28 ላይ እንደዚህ ይላል፣ በርሱ ሕያዋንንና እንንቀሳቀሳለን እንኖርማለን። ይህ የሚያሳየን መንቀሳቀስ ሳይቀር ከእግዚአብሔር ጋር የሚገኝ እንደሆነ ነው። ጉዳዩ እንደ አውቶማቲክ አይደለም። ወደ ላይ ስመለከት በክፍል ውስጥ በድንገት ሁለት ግዙፍ አውሬዎች አየሁ። በጊዜው ምን እንደነበሩ አላወቅኩም ነበር። ነገር ግን ቆየት ብዬ ሳያቸው ጋኔኖች ነበሩ። ገጽታቸው ግን የተሳቢ እንስሳት አይነት ነበረ። በጠቅላላ ሰውነታቸው ላይ እብጠቶችና ቅርፊቶች ነበሩባቸው። ግዙፍ መንጋጋ፣ የሰረገለ አይን፣ አንድ ጫማ ያህል የሚረዝም ጥፍር ነበራቸው። እነዚህ ሁለት ጋኔኖች በተለይ 12 ጫማ ያህል ይረዝማሉ። ይህ የተጋነነ ይመስላል፣ ነገር ግን ለዚህ ጥቅስ ልሰጣችሁ እችላለሁ፣ ነገር ግን መቀጠል አለብኝ። እናም እነዚህ ሁለት ጋኔኖች በክፍል ውስጥ ይረማመዱ ነበረ። እስከ ዛሬ ካየኋቸው ከማንኛውም ነገር እጅግ አስፈራና እጅግ ግልፍተኛ ነበሩ። እግዚአብሔርንም ይሳደቡና ይረግሙ ነበር። ለእግዚአብሔር ከፍተኛ ጥላቻ ነበራቸው። ጥላቻ ከአጋንንት ግዛት እንደሚወጣ እናውቃለን። በራእይ ምዕራፍ 13 ቁጥር 6 እና በያዕቆብ ምዕራፍ 2 ቁጥር 7 ደግሞ ይህንን ያረጋግጡልናል። እነዚህ አጋንንቶች እግዚአብሔርን እየተሳደቡና እየረገሙ እያለ አንደኛው ወደ ላይ አነሳኝና ወደ ግድግዳ ወረወረኝ። እኔ ልክ የብርጭቆ ውሃ ያህል የምከብድ አይነት ሲሆን፣ አጋንንቱ ከፍተኛ ጥንካሬ ነበረው። ከግድግዳው ጋር ተጋጨውና አጥንቶች የተሰባበሩ ወለሉንም ላይ ተዘረርኩ። ህመም ተሰማኝ፣ ነገር ግን ትንሽ ህመም ብቻ እንደተሰማኝ ተረድቻለሁ። ስመለስም ስለ ሁኔታው ጌታ አስረድቶኝ ከሞላ ጎደል ሁሉንም ህመም ጌታ አግዶልኝ ነበር። ነገር ግን ለሰዎች መግለጽ እንድችል አነስተኛ የሆነ ህመም እንዲሰማኝ ፈቅዷል። ሲኦል ውስጥ የሚሰማ ህመም ዘይቤያዊ ወይም ምሳሌያዊ ሳይሆን እውነተኛ ህመም መሆኑን እኔ ራሴ ቀምሼዋለሁ። ይሁን እንጂ የተሰማኝ መጠኑ በቂ ነበር። ከዚያም ሌላኛው ወደ ላይ አነሳኝና ጥፍሮቹን ወደ ደረቴ ውስጥ ከቶ ቆዳዬን ከፈተው፣ እንደ ጨርቅም አንጠለጠለኝ። የማየውን ማመን አልቻልኩም። ግን እንዴት በሕይወት ልኖር ቻልኩ? በቁስሎቹ ምክንያት መሞት አለብኝ። ይሁንና በሕይወት ነበርኩ። በማቴዎስ ምዕራፍ 10 ቁጥር 28 ላይ እንዲህ ይላል፣ ነፍስንም ስጋንም በገሃነም ሊያጠፋ የሚችለውን ፍሩ። ሉቃስ 16ን አስታውስ። ሀብታሙ ሰው ምላስ ነበረው፣ አይኖች ነበሩት፣ ተጠምቷል። ነገር ግን ከቁስሎች ውስጥ ደም ወይም ውሃ እንደማይወጣ አስተዋልኩ። ይህን ልገነዘብ የቻልኩት ነገር ነው። ነገር ግን ዘሌዋውያን ምዕራፍ 17 እንዲህ ይላል፣ የሥጋ ሕይወት በደም ውስጥ ነውና፣ ስለሆነም ገሃነም ውስጥ ሕይወት የለም፣ ስለዚህም ደም የለም። በዘካርያስ ምዕራፍ 9 ቁጥር 16 ላይ እንደዚህ ይላል፣ እስሮችሽን ውሃ ከሌለበት ጉድጓድ አውጥቻለሁ። የሆነ ሆኖ ገሃነም ውስጥ አንዲት ጠብታም ውሃ የለችም። አጋንንቶቹም ፈጽሞ ምሕረት የላቸውም። ምክንያቱም እነዚህ አጋንንቶች በሰው ላይ ከፍተኛ ጥላቻ ነበራቸው። በመዝሙር 103 ቁጥር 17 እንዲህ የሚል እናውቃለን፣ የእግዚአብሔር ምሕረት ግን በሚፈሩት ላይ ነው፣ በገሃነም ውስጥ አይፈሩትም። ስለዚህ ያንን የምሕረት ጥቅም አያገኙም። ሁለት ተጨማሪ እርምጃዎችን ተራመድኩ። አንደኛው ራሴን ጨፈለቀኝ፣ ደፍጥጦ ረገጠኝ። አሁን የማየው ማመን አልቻልኩም። በዚህ ሁኔታ ውስጥ እንዴት ልኖር እንደቻልኩ ግን ለካስ መሞት አልችልም። ቀጥሎም ሁለቱም አጋንንቶች ሲራመዱ ማየት አልችልም፣ ምክንያቱም በዚያን ጊዜ ጨለማ ውስጥ ገባው። መደበኛ ሁኔታ እንደጀመረ አምናለሁ፣ ነገር ግን ለእኔ የእግዚአብሔር ሕልውና በዚያ በብርሃን መልክ ነበር። ምን እንደሚመስል ለእናንተ ለመግለጽ ማየት እንድችል፣ ነገር ግን መደበኛ ሁኔታው ጀመረ። ያውም ፍጹም ድቅድቅ ጥቁር ጨለማ፣ ማለትም እጅግ ከባድ ጨለማ። በሰቆቃዊ ኤርምያስ ምዕራፍ 3 ቁጥር 6 ላይ እንደዚህ ይላል፣ ቀድሞ ሞተው እንደነበሩ በጨለማ ኖረኝ። ይሁዳ 13 ላይ ደግሞ ስለ ዘላለማዊ ድቅድቅ ጨለማ ያወራል። ነገር ግን ይሄ የምላችሁ ድቅድቅ ጨለማ እዚህ እንዳለው ጨለማ አይደለም። ጨለማው ከመክበዱ የተነሳ ሊሰማ ይችላል። ይህ አባባሌ የተጋነነ አይደለም። ይኸውም በዘጸአት ምዕራፍ 10 ቁጥር 21 ላይ ስለሚዳሰስ ጽኑ ጨለማ ያወራል። ይህ ጨለማም በሰውነትህ በእያንዳንዱ ህዋሳት ውስጥ ዘልቆ የሚገባ ነው። ደግሞም ክብደቱ ይሰማል። ምክንያቱም ይህ ስፍራ የክፋት ቦታ ነው፣ ሙሉ ክፋት፣ ምንም አይነት ፍቅርና ርኅራኄ የሌለበት ቦታ ነው። አሁን ደግሞ ሁሉም ሆነው አራቱ እግሮቼንና እጆቼን ያዙኝ። ከዛም እጅና እግሬን ጎትተው ሊገነጥሉ መታገል ጀመሩ። እኔም ይህንን ፈጽመው እንደማልችለው አሰብኩ፣ ልቋቋመውም አልችልም። እናም በዚያው ቅጽበት የሆነ ነገር ያዘኝና ከክፍሉ ጎትቶ አወጣኝ። ይህም እግዚአብሔር ነበር። ነገር ግን ያኔ ማን መሆኑን አልተገነዘብኩም ነበር። ቀጥሎም ከአንድ የእሳት ጉድጓድ አጠገብ አስቀመጠኝ። አንድ ማይል ያህል የሚረዝም ኃይለኛና ግዙፍ የእሳት ጉድጓድ። በዚህ ክፍት ዋሻ ውስጥ ደግሞ እስከ ላይ ድረስ የሚወጣ የእሳት ቶንን የያዘ ጉድጓድ ነበር። እናም ዲን እየወደቀ ነበር። ልክ ላቫ ከላይ እንደሚወድቅ
እናም ሰዎችን መጀመሪያ ማየት የቻልኩት እዚያ ላይ ነበር። በዚያ ሁሉ ጊዜ ጮህቶችን አሰማ ነበር። ጋንም ውስጥ እጅግ የሚጮህና የሚያደነቁር ድምጽ ነበር። ማለቴ ጮህቱን እንዴት እንደማስረዳችሁ ባላውቅም የሆነ ሰው ሲጮህ ሰምታችሁ ታውቃላችሁ? የስቃይ ጮህት ደና ሚሊዮኖች ሰዎች ሲጮሁ መስማት ግን እጅግ አስከፊ ነው። እንደገናም ያ የስቃይ ጮታቸው ውስጥ ድረስ ጸልቆ ይገባል። በኢሳይያስ ምዕራፍ 57 ቁጥር 21 ላይ እንዲህ ይላል፣ ለክፎች ሰላም የላቸውም ይላል አምላክ። በዚህ ስፍራ ውስጥ ሆነ ምንም አይነት የሰላም አምሮ ሊኖር አይችልም። እናም ምቶን ውስጥ ተመለከቱ ሰዎች ለመጀመሪያ ጊዜ ማየት የቻልኩት እዚያ ነበር። እዚያ ቶን ጉድጓድ ውስጥ ቃል በቃል ሰዎች ነበሩ። በዚያ በሚነደው ሰዓት ውስጥ ይህ ምሳሌያዊ ሰዓት አይደለም፣ ቃል በቃል እውነተኛ የሚነድና የሚያቃጥል ሰዓት ነው። በመዝሙር 11 ቁጥር 6 ላይ እንዲህ ይላል፣ ወጥመድ በኃጢያን ላይ ይዘንባል እሳትና ዲንም አውሎ ነፋስም። በመዝሙር 140 ቁጥር 10 ላይ ደግሞ እንዲህ ይላል፣ የእሳት ፍም በላያቸው ላይ ይውደቅ እንዳይነሱም ወደ እሳትና ወደ ማዕበል ይጣሉ። በማቴዎስ ምዕራፍ 13 ቁጥር 49 ደግሞ መላእክት ወጥተው ኃጢያተኞችን ከጻድቃን መካከል ይለዩዋቸዋል ወደ እቶን እሳትም ይጥሏቸዋል ይላል። በዮሐንስ ወንጌል ምዕራፍ 15 ቁጥር 6 እና ሌሎች በርካታ ጥቅሶችን ልሰጣችሁ እችላለሁ፣ ነገር ግን ይህ ቃል በቃል እውነተኛ እሳት ነው። አንድ ቃል ልስጣችሁ እሳት መሆኑን ለማረጋገጥ። ራእይ ምዕራፍ 9 ቁጥር 2 ላይ በታላቁ መከራ ጊዜ እዚህ መሬት ላይ የጥልቁ ጉድጓድ ሲከፈት እንዲላል፣ ጢስም ከታላቁ እቶን እንደሚወጣ ጢስ ሆኖ ከጉድጓዱ ወጣ፣ ፀሐይና አየርም በጉድጓዱ ጢስ ጨለሙ ይላል። እውነተኛ ጢስ የሚያስወጣ ነገር ምሳሌያዊ እሳት ሊሆን አይችልም። ሰማይን የሚያጨልም እውነተኛ ጢስ ለመፍጠር እውነተኛ እሳት ያስፈልጋል። እናም በሉቃስ ወንጌል ምዕራፍ 16 ውስጥ ምላሱን ለማርጠብ አንዲት ጠብታ ውሃ እንኳን ፈልጓል፣ በአእምሮ ስቃይ የተፈጠረ እሳት ብቻ ቢሆን ኑሮ ውሃ ለምን ያስፈልጋል? መንትያ ህንፃዎቹን ካስታወሳችሁ ሰዎች ሲዘሉ ከህንፃዎቹ ውስጥ መዝለል ምን ያህል አስከፊ እንደሆነ ታስታውሳላችሁ። የሚነደው እሳት ሙቀት 2000 ዲግሪ ነው ብለዋል። ይህም ሲሰላ 1100 ዲግሪ ሴልሺየስ ግድም ይመስለኛል። እኒያም በዚያ ሙቀት በ15 ሰከንድ ውስጥ አመድ ይሆናሉ ተብሏል። ስለዚህ እነዚህ ሰዎች ለ15 ሰከንድ እሳት ከመጋፈጥ ከዚያ ረዣዥም ፎቅ መዝለልን መርጠዋል። ለምን ቢባል አይንህ እያየ 16 ሰከንድም ቢሆን በእሳት መቃጠል በጣም ከባድ ስለሆነ፣ ሳይንቲስቶች የምድር ማዕከል 12000 ዲግሪ ነው ብለዋል። ለዚያ ነው ኢየሱስ ያስጠነቀቀው። ታውቃላችሁ መጽሐፍ ቅዱስ ውስጥ ኢየሱስ ስለ ገሃነም የተናገራቸው 46 ጥቅሶች አሉ። ከነዚህ ውስጥ 18ቱ ስለ ገሃነም እሳት ናቸው። ለዚያ ነው ያስጠነቀቀን፣ ይህ ስፍራ እውነተኛ ኃይለኛ ነው። ምድር ጥልቅ ውስጥ እንደነበርኩ አውቄያለሁ፣ ያንንም በትክክል ተረድቻለሁ። ነገር ግን በአሁኑ ጊዜ ሲኦል የት እንደሚገኝ የሚያወሩ 49 ጥቅሶች አሉ። ለአሁኑ ሁለቱን ብቻ ሰጣችኋለሁ፣ ሕዝቅኤል ምዕራፍ 26 ቁጥር 20 እና ዘኍልቍ ምዕራፍ 16 ቁጥር 32። ነገር ግን 49 ጥቅሶች አሉ፣ እኔም ጥልቅ ምድር ውስጥ እንደነበርኩ ተረድቻለሁ። ከፍርድ ቀን በኋላ ሞትና ሲኦል በእሳት ባህር ውስጥ ይጣላሉ፣ ራእይ ምዕራፍ 20 ቁጥር 14 እና ማቴዎስ 25:30። ነገር ግን ታች ምድር ጥልቅ ውስጥ የተለያዩ የስቃይ ደረጃዎች እንዳሉት ተረድቻለሁ። እኔ የትኛው ደረጃ ውስጥ እንደነበርኩ አላውቅም፣ ነገር ግን በዚህ በሲኦል የተለያዩ የቅጣት መጠንና የስቃይ ደረጃዎች እንዳሉት ተገንዝቤያለሁ። አሁን ኢየሱስ እንደዚህ የተናገረውንስ ታስታውሱ ይሆን? ስለዚህ የባሰ ፍርድ ትቀበላላችሁ። ማቴዎስ ምዕራፍ 23 ቁጥር 14 ከዛ ያነሰ ፍርድ ያለ መሆኑን ለመጠቆም እንዲህም ብሏል፣ በፍርድ ቀን ከዚያች ከተማ ይልቅ ለሰዶምና ገሞራ ይቀላቸዋል፣ ከዚያ ያነሰ ያለ መሆኑን ለመጠቆም። ወይም ዕብራውያን ምዕራፍ 10 ቁጥር 28 ላይ እንደዚህ ይላል፣ የእግዚአብሔርን ልጅ የረገጠ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? በሉቃስ ምዕራፍ 12 ቁጥር 47ም እጅግ ስለ መገረፍና ጥቂት ስለ መገረፍ ያወራል። ያም ሆነ ይህ ነጥቡ ገሃነም ውስጥ ጥሩ የሚባልና የሚመች ስፍራ የለም። ሁሉም ልትገምቱት ከምትችሉት ከየትኛውም ነገር በላይ እጅግ ዘግናኝ ስፍራ ነው። እኔ በቦታው ያለው እጅግ ተጠምቼ ነበር። አንድ ጠብታ ውሃ ብቻ ባገኝ እጅግ ጠቃሚ ይሆን ነበር፣ ልክ እንደ ሀብታሙ ሰው። እንዲህም ተሰማኝ፣ ይህንን አስቡ፣ በሰሃራ በረሃ ላይ ለአንድ ወር ያህል ስትሮጡ አፋችሁ ውስጥ ጥጥ ከታችሁ እንደማለት ነው። እናም እኔም አንዲት ጠብታ ውሃ ፈልግ ነበር፣ ነገር ግን ያንን ጠብታ ውሃ ላገኝ አልችልም። ገሃነም ውስጥ ያሉ ሽታዎች እጅግ የከረፉ የበሰበሱና የሚያጠወለውሉ ናቸው። ልትገምቱት ከምችሉት ከማንኛውም ነገሮች የከፉ፣ ልክ የተከፈተ ሽንት ቤት፣ መጥፎ የተበላሸ እንቁላልና የተበላሸ ወተት አይነት። ከዚህ ሺ ጊዜ የከፋ ሽታ ያለው ሲሆን በዚህ ላይ ዲን ጨምሮበት። ዲን ለመተንፈስ በእርግጥ መርዛማ ነው።
ወደ ሐዋይ ሄዱ ወደ ሳተ ጎመራው የተተከሉ ምልክቶች አሏቸው ማለፍ የማይችሉበትን የተወሰነ ቦታ የሚያሳዩ ምክንያቱም ከሳተ ጎመራው የሚወጣው መርስ ዲን ይገድልሃል ገሃነም ውስጥ ግን የምትተነፍሰው አየር ራሱ ዲን ነው እናም ታውቃላችሁ ይሄንን ከጆን ቢቨርን የተማርኩት የሰው እንዲህ ብሏል የሰው ልጅ ማንኛውንም ሽታ ሊለምድ ይችላል ነገር ግን ዲንን ሊላመድ አይችልም አዎ በርግጥም ያንን ሽታ ልትላመዱ አትችልም እጅግ ከረፋ የሚያጥወለውልና የሚያስጠላ ነው ገሃነም ውስጥ የምትተነፍሱት ይህንን ነው ይሆን ሆኖ አየር መተንፈስ በእውነት አትፈልግም ማለቴ እጅግ የተበከለ ከመሆኑ የተነሳ ምክንያቱም የሚተነፈስ በቂ ኦክስጅን የለም እዚህ ጥልቅ ተንፋሽ መሳብ ትችላለህ ጋንም ውስጥ ግን የሚተነፈስ በቂ አየር አይኖርም ትንሽ አየር እንኳን ለመሳብ መታገልና መቃተት አለብህ ምናልባት ያስም በሽተኞች ብቻ ይህን ሊረዱ ይችላሉ ነገር ግን አሳያቸዋለሁ ጋንም ውስጥ የምትተነፍሱት እንዲህ ነው እያላችሁ በማለክለክ ምክንያቱም ለታገኙት የምትችሉት ያን ያህል አየር ብቻ ነው ስለዚህ ሁልጊዜም ለሞት ነው በቂ ኦክስጅን የለኝም የሚል ስሜት ይስማችኋል ነገር ግን እንዲሆናችሁ ለዘላለም በሕይወት ተቀጥላላችሁ በኢሳይያስ መጽሐፍ ምዕራፍ 42 ቁጥር 5 ላይ እንዲህ ይላል በምድር ላይ ለሚኖር ሕዝብ እስትንፋስን የሚሰጥ አምላክ እግዚአብሔር ሲኦል ከገባ ግን አንተ በምድር ላይ አይደለም ነገር ግን በታችኛው የምድር ሸለቆ ውስጥ ነህ እግዚአብሔር በቃሉ እውነተኛና ትክክል ነው ስለዚህ ያንን የምድር ጥቅም እንደገና አታገኘው ሲኦልስ መተኛት ትፈልጋለህ እዚህ መተኛት እንደሚያስፈልገን ሁሉ ታውቃላችሁ እዚያ ለ23 ደቂቃ ብቻ ያህል ነበርኩ ነገር ግን ለ23 ሳምንታት የቆየው ያህል ነው የተሰማኝ እናም ለመተኛት እንደምትፈልግ ተረድቻለሁ እኔም ለመተኛት ፈልጌ ነበር እጅግም ደክሞኝ ነበር ነገር ግን ሲኦል ውስጥ ሆነ እንደገና ወደ እንቅልፍ መሄድ እንኳን አትችልም ነክቶ መቆየትን መገመት ትችላለህ ለአንድ ወይም ለሁለት ቀናት ባትተኙ እንዴት እንደሚሰማችሁ ታውቃላችሁ ነገር ግን በሲኦል ለዘላለም አትተኙም በራይ መጽሐፍ ምዕራፍ 14 ቁጥር 11 ላይ እንዲህ ይላል የስቃያቸው ጢስ ከዘላለም እስከ ዘላለም ድረስ ይወጣል ቀንና ሌሊት ረፍት የላቸው አሁን በመጀመሪያ ይህ ማለት ከስቃይ ረፍት የለም ነገር ግን ከማንኛውም አይነት ረፍት የላቸው ምክንያቱም በኢሳይያስ ምዕራፍ 57 ቁጥር 20 ላይ እንዲህ ይላል ለክፎች ግን እንደሚንቀሳቀስ ባህር ናቸው ጸጥ ይል ዘንድ አይችልምና ነገር ግን እንደገና ተመልከቱ ይህ ጊዜ ይህ ከእግዚአብሔር የሚገኝ በረከትና ጥቅም ነው በመዝሙር 127 ቁጥር 2 ላይ እግዚአብሔር ለወዳጆቹ እንቅልፍ እንደሚሰጥ ይናገራል በዚያ በሲኦል ግን የርሱ ወዳጆች አይደላችሁም ስለዚህ እንቅልፍ የሚባል ፈጽሞ አታገኙም ይርባችኋል የምትበሉትን ፈጽሞ አታገኙም በጣም ትጠማላችሁ ነገር ግን የምትጠጡትን ፈጽሞ አታገኙም ሙሉ ጨለማ ውስጥ ናችሁ የፍርሃቱ መጠን ገሃነም ውስጥ የምትለማመዱት እያንዳንዱን ነገር ልትገምቱት ከምትችሉት ከማንኛውም ነገር በላይ ነው እናም በዚህ ትልቅ ጉድጓድ አጥቀብ ቆሜ ነበር እናም እነዚህ ሁለት ሰዎች ሲቃጠሉ መለከት ነበር ታውቃላችሁ እርዳታ አልባነት ይስማችኋል ራሳችሁን መርዳት አትችሉም ጥቅመ ቢስ የተጠማ ዓላማ የለሽና ፍጻሜ የለሽ ፍጡር ትሆናላችሁ መክብብ ምዕራፍ 9 ቁጥር 10 ላይ እንዲህ ይላል አንተ በምትሄድበት በሲኦል ስራና ሐሳብ ዕውቀትና ጥበብ አይገኙምና ሙሉ በሙሉ ጥቅመ ቢስ የተጣለ ማለት ይሄ ነው ማን መሆነ ምንም አይደለም እዚህ ዝነኛ ሰው ብትሆን እዚያ ማን እንደሆንክ ማንም አያውቅም ሙሉ በሙሉ የጠፋህና ብቻ ነው ሆንክነ በመክብብ ምዕራፍ 6 ቁጥር 4 ላይ ደግሞ እንዲህ ይላል ስሙን በጨለማ ይሸፈናል ስለዚህ ገሃነም ውስጥ ማን እንደሆንክ ማንም አያውቅም እናም ገሃነም ውስጥ ተረሳለ በመዝሙር 88:12 በኢሳይያስ 26:14 እንደሚገልጹት ገሃነም ውስጥ ማንም አያስታውስም ሌላው ገሃነም ውስጥ የሚገጥማችሁ ነገር ግራ መጋባትና ሁከት ነው እያንዳንዱ ነገር ተርመስምስ ነው ታውቃላችሁ እነዚህ ነገሮች በስርዓት እንዲሆኑ እንወዳለን ንጹህና ስርዓት አይደል ንጽህና ስርዓት አይደል አዎ ገሃነም ግን የዚህ ተቃራኒ ነው በኤርሚያስ 11 በኢሳይያስ 45:16 ስለ ዘላለማዊ ውርደት ያወራሉ በኢዮብ 10:22ም ስርዓት ስለሌለባት ምድር ያወራል እነዚህ ሁሉ የተጠቀሱ ነገሮች ገሃነም የሚመስላቸው ናቸው እናም ይህንን ጉዳይ የተመለከትኩ ያለ በዚህ ትልቅ ጉድጓድ ዙሪያ ሰዎችን በውስጣቸው ያዙ የየግል ጉድጓዶች ነበሩ አንዳንዶቹ በትልቁ ጉድጓድ ውስጥ አንዳንዶቹም በግል ጉድጓድ ውስጥ ነበሩ ይህንን መግለጽ ይችላሉ በመዝሙር 94:13 ላይ ስለ ጉድጓዶቹ ያወራል እናም ምቶን እሳት ወደ ላይ ይወጣ ስጋቸውን አንድዶ ይበላል
ነበር ባጽም መልክ ብቻ የቀሩ ሰዎች ነበሩ ስጋቸው ከሰውነታቸው ሙሉ በሙሉ የተገፈፈ መዝሙር 49:14 ላይ ይህንን ይገልጻል ነገር ግን እነዚህን ሰዎች እየተመለከትኩ ይያለ በጠቅላላው ዙሪያዬ መተላለፊያ ዋሻ ነበር ሁሉንም አይነት መጠንና የተለያየ ቅርጽ ያላቸው ጋኔናዊ ፍጥሮች በዚህ ዋሻ ውስጥ ነበሩ አንዳንዶቹ 2 ወይም 3 ጫማ ይረዝማሉ አንዳንዶቹ ሸረሪት መስላሉ 3 ወይም 4 ጫማ ስፋት አላቸው ማለቴ ሸረሪት አልወድም ግን ደግሞ 3 ወይም 4 ጫማ ስፋት ያላቸው ሸረሪቶች በዚያ ስፍራ ላይ ነበሩ ሁሉም አይነት መጠንና ቅርጽ ያላቸው ባቦች አንዳንዶቹ ጋኔኖችም 12 እና 13 ጫማ ያህል ይረዝማሉ የተለያዩ የሚያስጠሉ ትላትሎችም በየቦታው ነበሩ ሚሊዮኖች የሚሆኑ ትሎች በየቦታው ይሳቡ ነበሩ በነበልባሉ ብርሃን ማየት የቻልኩት ትንሽ ነበር ነገር ግን ምድሩ በሞላ በትሎች የተሸፈነ መሆኑን ለማየት በሚያስችል መልኩ በበቂ ያብራራልኝ ነበር ታውቃላችሁ ይሄንን ከጆን ማካርተር የሲኦል ትምርት ነው የተማርኩት ነገር ግን መጀመሪያ በኢሳይያስ 14:11 ላይ እንዲላል በበታችን ብል ተነጥፏል ትልም መደረቢያ ሆኗል በመጀመሪያው ትል የሚለውን ቃል ተጠቅሟል ጆን ማካርተር እንዲብሏል እንስሳት የሞቱ እንስሳት ይደስ እንደማይላውቃለው ነገር ግን ታገሱኝ የሞተ እንስሳ በትሎች ሲበላ ስጋው ሲያልቅ ትሎች ይሞታሉ እኔ ቀደም ሲል ይህንን አላውቅም ነበር ነገር ግን ስጋው ሙሉ በሙሉ ተበልቶ ሲያልቅ ትሎች ይሞታሉ ለዚህ ነው ኢየሱስ እንደዚህ ያለው ትሎቹ የማይሞቱበት እሳቱ የማይጠፋበት ቃሉ አሁንም ትል ነው ታያላችሁ በሌላው አባባል ስጋው ፈጽሞ ሙሉ በሙሉ ያልቅም ስለዚህ ትሎቹ ያጣጣሙ ይመገቡሃል እንደማለት ነው በዮብ 24:21 እንደሚለው ይህ ደስ ማይል ነው ቢሆንም ገሃነም ውስጥ የሚገጥመህ የፍራህ ደረጃ ለተገምተው ከመትችለው ከማንኛውም ነገር በላይ እጅግ የራቀ ነው ሳምንት ይቀጥላል የማራናታ ፕሮግራማችን ቆይታ ይሄንን ይመስል ነበር አብራችሁን ስለቆያችሁ ከልብ አመሰግናለሁ ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ የጀመርነው አዲስ አመት የሰላም የስኬት እንዲሁም የበረከት እንዲሆንላችሁ የእግዚአብሔርን ሐሳብና ፈቃድ ፈጽማችሁ የምታልፉበት የምናልፈበት እንዲሆን መልካም ምኞቴን ለመግለጽ ወዳለሁ ይሄንን ፕሮግራም እንድትደግፉ ይሄንን ፕሮግራም ለዚህ ፕሮግራም እንድትጸልዩ ከዚህ ፕሮግራም ጎን በመቆም የእግዚአብሔርን ሥራ አብራችሁ እንድትሰሩ ላበረታታችሁ ፈልጋለሁ እግዚአብሔር አምላክ ዘመናችሁን ይባርክ በሚቀጥለው ሳምንት እንደ ጌታ ፈቃድ እንገናኛለን ወደ ቀጣዮቹ የጂኤምኤም ፕሮግራሞች እናልፋለን መልካም ቆይታ